عايزوش كلاتي عايزوش اوني سنت اكفل لي دي سنت اكفل لي سلام سلام ጤና ይስጥልኝ ውድ አብሬል ኤች ዲ ቤተሰቦች እንደምን አላችሁልኝ ሁሉ ሰላም ሁሉ መልካም ሁሉ ፒስ እኔ እግዚአብሔር ተመሰገነው በጣም ደህና ነኝ እናንተም በያላችሁበት ሰላም ሰላም ሁሉልኝ ስራ ትምህርት ጤንነት ምናም ዴት ይዟችኋል ያው ሁሌም እንደምላችሁ በያላችሁበት አሪፍ ነገር ንገጥማችሁ ምኞቴ ነው በባለፈው ቪዲዮ ላይ ክረምት ገባሰላችሁ የምን ክረምት አላችሁ እና ይሄ ምንድነው ለቦረና ስጸልዩ ቪፒኤን አብረታችሁ ነው መሰለኝ ሎኬሽን ተቀይሮ አዲስ አበባ ዝናብ በዝናብ ምን ነገር ነው የሚታየው ነገር እንዳለ በቃ ይወላችሁ እንግዲህ በረዶን አስመልክቶ ከተመቹኝ ቪዲዮዎች እንጀራ በበረዶ ሌላ ታሪክ ተላለ ያው ዛሬ እናንተ ዘና ፈታ ላይ አረጉም ይችላል ቪዲዮዎች ተሰብስበዋል ለሱ ላይ ማብረን ዘና ፈታ እንላለን እንስቃለን እንዝናናለን እንታዘባለን አሪፍ ነገሮች ካሉ ደግሞ እንማራለን አስተያየት መስጠት ያለብን ነገሮች ደግሞ አስተያየት እንሰጣለን ያው ቪዲዮአችንንም ከመጀመራችን በፊት እንደተለመደው ላይክ አርጉኝ ፈልገው ነው ለቻናሉም አዲስ ሆናችሁ ካላችሁ ሰብስክራይብ ማድረጋችሁ እንዳትረሱ እንዲሁም ከኢትዮጵያ ውጭ ያላችሁ የቲንክስ ኮሜንት እንዲሁም የቻናሉ ሜምበር መሆን ትችላላችሁ ወደ ፕሮግራማችን ከመሄዳችን በፊት ያው ሁሌ እንደምናረገው ላስት ቪዲዮ ላይ ጥያቄ ጠይቂያችሁ ነበር ለዛም ምላሽ የሚሆን ወደ 825 ኮሜንት አለ እስቲ ማን ይሆን አሸናፊው ስንታየው ጎሳዬ ፍየል ቤት ብሏል በትክክል ተመልሷል ስንቴ ኢንስታግራም ላይ አናግረኝና ሸለማተን ውሰድ የዛሬው ጥያቄያችንም የሚሆነው ይሄ ነው ሁለቱን ፎቶዎች በማገናኘት የሰፈሩ ነው ያካባቢውን ስም ተነግሩኛላችሁ ሁላችሁም ተሳተፉ መልሳችሁንም ኮሜንት ላይ አስቀምጡልኝ ማዝናናት ፈልጋላችሁ ሰላም የሰላሚዝም ሃይማኖት መስራች ነብይ ደምስ ነኝ መልእክታችን ይሄ ነው እኛ እንግዲህ እናመልከው የሰላም አምላክ ነው የሰላም አምላክ ፍቅር ይሰጣል ሰላም ይሰጣል ደስታን ይሰጣል ሁሉን ይሰጣል ኦኬ ህግና ደንቦች አሏችሁ ህግና ደንቦች ይኖሩናል የሰላም ይዝማይ ማለት እንግዲህ የራሱ ህግና ደንቦች አሉት የመጀመሪያው ህጋችንም ይሆነው እኛ ጋር ሺሻ ግድ ነው ሲጃራ አልፎ ነው ጫት ደግሞ ይሄን ጎንና ይሄን ጎን ስትላጭ የሚደርስ ነው ዊድ ደግሞ ጸጉር ሲደር እዛ ላይ የምትሆነው ነው ከዛ በኋላ ዊዳጭ ሰው ልጅ ይመተ ሰላም የሰላም አምላክ ሰላም ፍቅር ሰላም ፍቅር ሰላም ሰላም ብዙር ቀጥራቸዋል አንተ እንዴት ወደዚህ ሃይማኖት ገባ እኔ ወደዚህ ሃይማኖት የገባሁበት ብቻኛ መንገድ ምንድነው መሰለህ ስራ የለማ ወንድሜ ስራ የለም ስራ ጠፋ ምን ላድርግ ታዲያ በእናት ቁጭ ብዬ ቤት ሱል በቃ ምን ልበል ብዬ ሰላም ይዝም አልኩት ሰው ግን ቀለደብኝ አየህ ምን አለስቲ እንኳን ሻይ እንኳን አልገባሳችሁም ሻይ እንኳን ልገባሳችሁ የለም ባሁን አንተውን ይቀርስክበትን ዝም ብለ የተወሰነች ነገር ስጣ እንብካልክ ደግሞ ሌሎች ዩቲዩበሮች አሉ እነሱ ይጠሩኝና እንግዳ አርገው ቢያንስ ሻይ ይሰጡኝ ሰጠኛለ ተሰበ የሰላም አምላክ ይፈራል ኢምባሲል ናቲ ማሜን በቃ አንደኛ እኔ ኩሙዳት ያጂ ኳንቺ ሙዳት ያጂ አንደኛ በቃ ሌባው ሄሎ ብራዘር ስልኬ ጠፍቶኝ ነበር ባክ ጠፍቶ አይደለም ሰርቄ ነው አረ በእናትህ መልስልኝ ወንድም የለህም የለኝም እሺ እህት የለህም አለኝ እና እኔ እህት አልሆንም ማለት ያው እህትን ስልኳን ቢሰርቋት ደስ ይላል ባክ ስልኬ ላትም ይሄን ሰጣታለሁ አረ በእናትህ እሺ አባት የለህም አንተ ምንድነው ከቤተሰብ መምሪያ ነው እንዴ ደወልከው አረ ተው መልስልኝ ከገዛውትኮ ገና አመት እንኳን አልሞላው ምን ቢሞላው ልደቱን ልታከብርለት ነው አረ ተው ግን መልስልኝ እኔ እኮ ስልኳ አይደለም ውስጥ ያለው ፋይል ነው የሚያሳስበኝ በቴሌግራም ልክልሃለሁ አንተ ምንድነው በጸባይ ስለጠየቅኩ ነው እንዴ ስልኬን ትመልሳለህ ወይስ አትመልስም አልመልስም አረ ሰፋጣ አትመልስም አልመልስም ጭራሽ ትጮሃለህ እንዴ እርግጠኛ ነህ አትመልስም አዎ አልመልስም ምን ታመጣለህ እሱማ ምን አመጣለሁ ወረከስ ያለውን ፈልጌ ሌላ ገዛለሁ እንጂ አንተ ግን ይደብራል ለምር አይለፍል መጥፊያ ያርገው አሜን አባቱ አሜን ለምጭቶኝ ገና እኮ አንድ አመት አልሞሉ ሲለና ቢሲሞሎ ለደቱ ልታገብርልህ አንደኛ ሀገራማን ብለ ከቤት ስትወጣ እንዴ ይብር ከፍታ
ስልክ ቻርጅ ዘግቷል። ችግር የለም ንጋ ቻርጅ አለ። ባንክ ቡክ የለኝ ምብር ምን ሊሰራልኝ? እ ባንክ ቡክ የለ? አረ ወይ አለ ማርያምን አለኝ ነው እንኪ ክፈች። እናመሰግናለን። ጓደኞችንም እንዲያስገቡ ይቅርብኝ። ማርያምን 3 አለኝ። አባ ዩቲዩብ ሰብስክራይብ አረ ወይ ብራዘር እሺ ስሙ ምንድን ነው ዩቲዩብሽ? አመሰግናለሁ። ዋው ግብለሽ ኮመንት አ ዋው ኮመንት እና ሁላችሁም እዚህ ቪዲዮ ላይ ዋው ያላችሁ ኮሜንት አርጉልኝ። ሰው እንደተቸግሯል መንገል ላይ ላፍጥር ሙስሊም ጓደኛዬ ጋር ሄጄ ዝም ሲለኝ ያባድ ወሎ ያሽተንዶ ስጠኝ እንጂ አንተ ስጠኝ እንጂ አንጀቴን በላው አንጀቴን አላህ ይብላ ያፍጥር አልሰጥ ሲለ ተመችቶኛል ጋሽ ቫይስ ናፍቀውን ነበር የምር። ምን ነው ያልገባሽ ማሚ? VPN ያልሽውና በፈረንሳይ በአውስትራሊያ ምናምን ኔትወርክ ነው የምትጠቀሚው ያልሽኝ እና በእነሱ ኔትወርክ ከተጠቀምኩ ታዲያ ለምን ኢትዮ ቴሌኮም ከኔ ብር ላይ የሚወስደው? What? VPN በደንብ ነው ያስረዳችኋቸው ማለት ነው። እንዳፎት ያርግልን ማዘር። ጤፍ በዚህ ሁኔታ የሚቀጥል ከሆነ ልክ እንደ በሬና እንደ በግ የባለት ብቻ የሚፈጨውናል አላ ትንሽ አስቸጋሪ ነው። እንደ ቀልድ የሚባሉት ነገሮች የምር ይሆኑ ይመጣል። ገባ የሚደረገው ጥንቃቄ ያ ማለት ሰርገኛው ጤፍ የምር ሰርገኛ ሆኖ ማለት ነው። ታጅቦ በጋርድ በጋርድ እና ሲበለልን ሰይፍ አልተቻለም ሰይፍ አልተቻለም። አቤቹ እየነገርኩ ነው። ሺህ ዓመት ንገስ ከንቲባ ዳነች አበቤ ሺህ ዓመት ይቀርሻል። ገና ብዙ ዓመት ይቀርሻል። የዘርዘርሽ ይንገስበት። ዮኒ ማኛ ለዚህ ቪዲዮ ምን ተልጎለታል? ዮኒ ማኛ ስታይል ይላል። አሁን ካያለ አላየ እኔ ሰረሰ በቃ እኔ ጨብጨብያለሁ። ዋው ተማሬ ትምህርቲ ተማሬ ኮሙሬ ኮሌጅ ኮሙሬ ዲፕሎማ ዲግሪ ሳካሌ እየጠነሽ ለጠጣችሁ ትላለ። ከማን ይማሩ ታዲያ? መታደልም ነው። ዛት ኢምብራስስ ዘ ኤዱኬሽን ሄርዝ ኒትሬሽን ኤንድ አካዳሚክ ኢየር ኦፍ 2019 አማንግ አዘርስ ስኩል ኢንሮልመንት ሬት ካሚል ምንድን ነው? ካሚል ግምት ግምት እንት ነበር እችግር ይንበል ቢራ ቢራ አንበሳም ካሚል እሺ ካሚል ቢራ ቲዝ ቲዝ ምንድን ነው? ቲዝ አፕ አንቺ ተው አታነካኩን አታነካኩን። ቢሉ ኩዊንስ አልተፈታችሁ ሚን ትሬንድ ያዳነች አበቤ ጫሜት ነው ማግኘት የምችለው እያለ ነው አቴውን ፍኑካዩ ስካቲ የቁጭ ብሎ ጫማ ይሰለዛ አልይ ያዳነች አበቤን ጫማ አይነት የት ነው ማግኘት ይችላልው? አረ ያዱ ጫማ ምንድነው እንደዚህ ያነጋገር? ሚሚ ከሌላችሁ አገዙትም አልኳችሁ። እኛ እንደለመድ ነው ጎንዳምናን ወፍ ያፍራዘኝ ሚሚ መኪና ገስታችሁ በተረፈው አረ ዋካቹ ለይ በጸሎት ያለው ሰው ነኝ እንዴ? ፖለቲካ ወደ አንድ እንጀራ በልቼ ልደረበት እንጂ ኮሜዲያን ማሚ አንተ ከደጋ ያንከ ከድር ምትሉ አክቲቪስት አትፈቱትም ትፈቱታላችሁ። ከድር ይፈታ ከድር ይፈታ ይፈታ ማለት ከድር ይፈታ። ሰረቀ እንጂ ገደለ ወይ? ሰረቀ እንጂ ገደለ ወይ? ወላሂ ከድር ፍቱት ምስኪኖት በለው ነገር የለም። ጅቱ ተቸገሩ። መርማሪ በላ አይደለም መርዜ በላ ስንት እንደበላ ድስትኛ ነው ከድር ፍቱት ይመርዘ ማሚ ኮማሬን በጣም ነው የሚችለው። በጣም ቂጥሽ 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 ቂጥን ቆርጬ ልጣለው። ዋት ልጣለው ወይ? ዋት አር ዩ ቶኪንግ አባውት? ሴቱም ወንዱም ቂጥሽ። ኮሜንት ኮሜንት አስቀምጡ። እኛ ለእናንተ አንሰለ እኛም ቢያለ አላለም እንዴ? ትልቅ ይዣንጥ ላይ ዘን የምንወጣው
ملكتنا يا تكابر مشي وندوش كذبوا على جانتلا يزباي تبلع درج شاعر وديتي يرشنو يوت يوت سمالكاتو أسكون ميجر مزناب يزن لبناو بردو يتعلنو جرس كون مبرات الطفا ها مبرات لا يسرناو تأمر ما تأمر تأمر تي مبرات زناب يزن لب مبرات منورو عند تأمر ماشي مبرات أي لينو Yes, አሁን ራሱ ስልኬን ደውል ሱዳን ነው ሄጄ ቻርጅ አድርጌ መጣሁት አሁን ማን መጣ ነውና ምን እሺ ነው በቃ ትንሽ ዝናብ ጠብስ ትል ማን እየፈጠነ ነውና የኢንተርኔቱ ሲገረመኝ መብራቱንም ሃንግ ሰርቱና መብራት አይል ምን እሺ ሳልፈልገው ሮማንቲክ ናይት እንዳሳልፍ ያረጋችሁኝ ነው ሲንግል በሆንም ቫላንታይንስ ዴይ እየሆነ ነው ህይወቴ እራት በሻማ በሻማ ለነፍስ ቀናት በሻማ ነው በቃ ሮማንቲክ ሮማንቲክ ናይት ነው ፍቅኛ ቫላንታይንስ ዴይ በቃ በሻማውን በቃ ቤታችን ተንቆጥቁጣል ነው ማለት በቃ እና ምን እሺ ቆይ ግደዋላ ለቀም እንዴ አባይ ብራመልና ማካችሁ ማብራት አይደል አስቡና አስቡን እየተሳሰብን እንጂ ወገን እንዴ አስቡን እስቲ አረ እንስራበት አረ ተቡን ተቡን ሰዎች እኔን ማለት ነው ያለ ዊክ ሳይን ያለ አይላሽ ምናምን ነገር ሳላስለጥፍ ጥፍሬን ሳልሰራ ምናምን ሳይ ናቹራል ቢዩቲ የተፈጥሮ ውበት ነው አይደለም ድህነት ነው ድህነት ደሃስ ነው በጣም ነሰሰሪ ነገሮች ናቸው ይያልሽን ነው ምንም ማለላትም እችን ምንም ማለላትም ኮሜንት ላይ አስቀምጡልኝ ያስማማችሁ አላሳቦ ወንድ ልጅ በቃች ልጅ ወንድ ልጅ ብላካል ጀምረች አሁን ቪዲዮ ወንድ ልጅ ኃይለኛ ፍቅር ውስጥ ሲሆን ኳስ ማየት ያቆማል ሴት ልጅ ኃይለኛ ፍቅር ውስጥ ስትሆን ሐሜት ታቆማለች ከይድ እንደሚመጡላት እኮ በቃ እነዚህ ሐሳቦች እኛ ፍቅር ውስጥ ሆነን አብረን ነው እንደውም ኳስ ምን ነው ምን ሆነሽ ነው ማማ ላይ ብለ ይለጣሉ You are a failure, you can never make it ሂዊ ተኝ በእናትሽ አረ ፕሊስ ተኝ You can never, you know you cannot make it هل ملي وانا كنت استرقوا الله كجدلنا اندزانو بكارس جون دانييل اودن بيبيس لايك قربو نبرنا فيديو يايو نبر يا بتام دس يلال اني انت اذا روطام دس يالي بتام دس بلونيال نا بتام ساي نبرو غطمنا زي ما يالك ستورا نبر غطمين يصافلين غطمين يصافلين غطمون علالكم نو ويس ني يسمعوتم نو እንደዛ መሰለኝ ታዩ ነው መንገድ ላይ ተላልፈን ነው የሚሆነው ኔክስት ስራ ጠብቁኝ የውነተኛ ፍቅር ታሪክ ይዤ እመጣለሁ ብልሃል እንጠብቃለን ግን ታዲያ በቀጣይ ስራ ማለት ነው እንትን በል አሪፍ ይሁን ዘፈኑም ፐርፌክት ነው ኳንታ አሪፍ ነው የምትሰራው ዘፈኑና ምንድን ቆንጆ ነው ቪዲዮም ቆንጆ ነው ግጥሞቹ አጠቃቀምህ በጣም ደስ የሚል ነው ግን ለኔክስት ደግሞ ከዚህ በላይ ቆንጆ ሆኖ ይምጣ እኛም ለጆሮአችን መስማት እንድንችል ማለት ነው ሌላ ወደነዋል አሪፍ አገላለጽ ገልጻል እኔ ራሱ ጠፋኝ እኮ እሺ ገገመን ዘፈኛ አረግናቸው እሺ እሺ ሃሌሉያና መቅደስ ደበሳይ ቲክቶክን ተቆጣጥሮታል በቃ የሃሌሉያን አልበም ለማስተዋወቅ ቪዲዮ ይሰራል እንደ ጉድ ይቀጣላል ደግሞ ያስካሪ አንተማ ላ ታመልጠይ ኮራ
اوكي ودن بيبي سلاي كاربام سلا نبر نو اوكي اوكي يا اريتشر اندي ولي غزي ددم مبال مرونيال بيليلني كو زي كلاس ني ني لمدي يالين لمدي يالين ستلال غباني من مال يفلغن من مال نو اندي زي كلاس بتاكو 3 عامت كون يقيو انا 3 عامت يقيو كو مالف سلال شارك نو تاورال اندي ولا اون طياقي تايقالو كنسو كل من ملس كونه كان بوال عند سو ددباي لمي يمتش يمتشنيا لا ياساسو اشي مجمريه طياقي لتماري انت نبقولت نو يا بياسا وانا كتماما نتش اريت تشر من مال نو اندي علات اندي سيجمر بياسا سفر ادلتش اندي تينور ارا انت من ايت اسدابي نبنات እንዳንተ አትክልት ራና ታቃት ምን አይነት ነው ተው እንጂ አቡ እንዴ ሁሉም ተማሪ እንዳንተ አቂ መስላል እንዴ ተው እንጂ ተረጋጋ ምን ሆነ አይ ቢያንስ እንዴ ሰይድ ምን አማውቃልበታ እንዴ አረበስ ነው እሺ ቀጣው ጥያቄ ለተማሪያና ነው ዶሮ አርስተን ለመስራት የምን ስጋ ያስፈልገናል አረ ቲቸርኛ ቤት ተሰርቶ አቅም እንዴ ምን ሆነ ነው ቲቸርኛ ቤት ተሰርቶ አቅም እንዴ አንቺ እንዴ ለማውቅ እኮ ቤትሽ ምን መስራት የለበትም እኮ አንቺ ምን ዶሮ አርስተው ተው እንደዚህ ከምትላት ከምን እንደሚሰራ ነገራት በቃ እንዴ ይቀላል እኮ ነው ቲቸር ከበግ ነው አይ በግ ነው የሚያስፈልገው የበግ ጀግና እኮ ነው አቡዬ ታቃላ ተለያለ እኮ አንተ አትረዳኝ ምን ያል እንደማደንቀ እንጂ እኮ አንተ ለያለኩ ታቃለ አይደል ያቡጂ ይሁን አሁን ነው የምጠይቀ ጥያቄ ምንድነው የነ ቶሎ ቶሎ ቤት ግርግዳው ሰንበሌጥ ላይ የነ ቶሎ ቶሎ ቤት ባለ ስንት መኝታ ጋር አንዴ ካላስቸገርኩ ሰፈሩን ብትነግረኝ የት አካባቢ እንደሆነ ይቀይሩ አይቀይሩ አላቅም ድሮ ግን ጀሞ አካባቢ ነበር ያው እንግዲህ ጀሞ ሆነ ኮንዶሚኒየም ነው የሚሆነው ይመስለኛል ዝም ቤት አሰው ባለ ሁለት ወይ ባለ ሶስት መኝታ ባለ ሁለት ነው የሚሆነው አያው አያው በቃ ሲጨበጨበላው እና አንተ ቀጥ ብለህ ትወጣለህ በቃ ተለያለህ አንተ ቀጥ ብለህ ትወጣለህ አትመለስም ማለት ነው አጀብጨውለት እስኪ አንዴ አጀብጨውለት ሞክር ግን እስኪ አጀብጨውለት ወላል ከዛ በኋላ ራሱ ሂሳብ ሲመጣ 500 ሁለታችንን ተግደረደረ እኔ ሳማት ነው እኔ ሳማት አቤላ እንዴ ነህ ሳማት ምን አይ አይ ምንጣፌ በጫማ ስለማይረገጥ ነው አይረገጥም በጫማ እንደኛ ቤት ጫማ እዚ እዚ ሽጋል አረ ችግር የለውም ጫማ ነው ልቅና ግባ ወገቤን ምናም ትንሽ ሶፋ እኮ አይመችም እኮ አሁን ይዘ አራ ሌላ እንዴ ነው አረስ በሶፋ ላይ አሽ ነው እዚ ጋር እንደዚህ ጋር ነው ያለው አንቺ ወታል አራ ሰው ጀርባህን ወገቤን ትንሽ ያፈመች ነው ይሁን እንዴ ነው እኔም ቸገረኝ ከተመቸ እናል ያ የተፈጠረ የነበረው ነገር ለከ እሱ የመጣ ነገር እኮ ነው ከዛ በኋላ ደግሞ የሚገርም አቤላ አልተመቸም እኮ ያሰው እንደዚህ ተጓደኛ አይስጣችሁ ግን ሰጣችሁ ደግሞ ትመክሩታለሽ ኤክስፒሪየንሱ ብታዩት ስቀልድ ነው የተራራጥኩኝ ያለሁት ግን ያው መንገድ ላይ ነው ያለው ኢንዱ ላይ አልተረሰም እንግሊዘኛ 5 ብር ካርድ ነው ወዲያው ነው የሚያልፈው ኢንዱ ላይ አልተረሰም አንኳር በሰቱ አውርቼ ሳልጠግበው የሰው ቋንቋ ላደምቅ እዘባርቃለሁ ኢንዱ ላይ ሲደርስ እንግሊዝ እንዳላውቅ መጥቶኛል መጋኛ ኡነት ሃይ አንድ ላይ ትንሽ ቢያቆየኝ ደስ ይለኝ ነበር ቆየሽ አዲስ ውስጥ አመ ይሄን ይሄን ያልተፈጣተም ብሩክቴትን ይሄን ያልተፈጣተም ያስብላል ስንት ሜትር እንደሆነ ገምቱ አይ እንዴ በጋስ መሰልከው ገምቱ ስንት አደለ ሁለት ሜትር ካ የሚወርቅልኝ የሚወርቅልኝ የመሰለኝ አይ ቻል አርግ እኔ ሜትር ካ የምሩ ነው አንገቴና ሙኛል እኮ ስፈልግ ወደ ላይ አሁን እየፈራው ማለት ያቀፈ ፈጣሪ ያሰግ ነው አንመሰው ላይ ሲያይ አዲሱ የንግድ ባንክ ፎቅ ጋር ኮንክሪት መሰለኝ ከወትሮ በተለየ ዳቂጫውን ክብኝ ድሮም እንደዚህ ነው ድሮም ጭቅ ትልቅ አሸገረ ነገር መደማመጥ ቆይቶ ነው የሚሰማኝ እሱም ደግሞ ቆይቶ ነው የሚሰማኝ ኢኖክ ታሶበናል ስንት አመት ነው ኢኖክ 10 ቤት ነው አልገባም ገና ጉራ ጉራ ስንት ቁጥር ነው ጫማ 55 ነው እኔ አራቴ መራመደው ነው ሷንዴ ነው የሚባለው 55 ቁጥር ጫማ አምስት አርጎ እንዴ ነው አበላለሽ ቡሌ ላይ አይ ኖርማል ነው እንደሰው ነው እንዴ ነው ግን
فراش فراش مريت بيترف المقرة حتى فارقة أنا بيها بزي سالة كتاك واو بسي ساقر بس ساكل لساكي وات بسي كاكر بس كاكي فارتان مي مسلو بس አማም ናም ከት እንደሚገኝ ኩኑ ግራም ይገባው ወዲ አብሬሎ ኤችዲ ቤተሰቦች የዛሬ ቪዲዮ እኔ መሰለ በርዛና ፈታ እንዳለች ተስፋ አረጋለሁ በሚቀጥለው ደግሞ ባሪ ቪዲዮስ ከምንገናኝ ሰላማችሁ ይብዛ ይመቻችሁ ፈታ ያበሉ ቻው